በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ የተፈጸመ ያለው ስልታዊ የዘር ማጥፋት ነው ብሎ እንደሚያምን የአማራ ብሔራዊ ንቅናቄ አብን ዛሬ በሰጠው መግለጫ አስታውቋል። ፓርቲው ላለፉት 4 ዓመታት የተፈጸመውንና የቀጠለውን የዘር ማጽዳት ወንጀል ሲል በስሙ እንዲጠራና እውቅና እንዲያገኝ ጠይቋል። ንቅናቄው የዘር ጭፍጨፋ እንዲፈጸም ቅስቀሳ እያደረጉ ያሉ የተቋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑም አሳስቧል። የኦነግ ኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ ነበርም ብሏል። አብን በዛሬው መግለጫው ብሔራዊ የሐዘን ቀን እንዲታወጅ፣ በወለጋና አካባቢው በህዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታው ተቋማት ቁጥጥር ስር እንዲሆኑም አሳስቧል። በተጨማሪም የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁም ፓርቲው ጠይቋል።